ከኩሽ ሚዲያ ኔትወርክ ጋር ቆይታ የነበራቸው የህግ ምሁርና የፖለቲካ ተንታኙ ዶክተር ጸጋይ አራርሳ የፋሽስቱ ቡድን የትግራይ ህዝብ የራስን እድል በራሱ ለመወሰን በመንቀሳቀሱ የጄኖሳይድ ጦርነት እንደከፈተበት በማስታወስ ቡድኑና ግብረአበሮቹ በዚህ ጦርነት ከፍተኛ ወታደራዊ ኪሳራ እንደደረሰባቸው ገልጸዋል። ይህን ተከትሎም የመጣበት ዓለም አቀፍ ጫና ሰላም እንዲል ቢያስገድደውም ቡድኑ ዘላቂ ሰላምን ለማምጣት የሚያስችል ፍላጎት የለውም ይላሉ። ለሰላማዊ ድርድር ፈልገው ሳይሆን ጊዜ ለመግዛትና በማቀብ ምክንያት የተከለከሉትን የብድርና የርዳታ የልማት እርዳታ ገንዘቦች ለማስለቀቅ ለዓለም አቀፍ ማህበረሰቡ ሰላም ድርድር ጀምረናል ይላሉ። ያልተጀመረ ነገር ያራገቡ ነው ያሉት። እሱንም ቢሆን እንዲሳካ ይፈልጉ። ለዚህ እንደ ምክንያት ያስቀመጡት ደግሞ ዶክተር ጸጋይ አራርሳ ፋሽስታዊ ቡድኑ ስርዓታዊ ባህሪው ማጭበርበርና ቀጥፈት በመሆኑ ለዘላቂ ሰላምና ሰላምን እንደ ስትራቴጂያዊ አማራጭ ስለማይወስደው ነው በማለት ያስረዳሉ። የዓለም አቀፍ ማህበረሰቡን ለማሞኘት ያህል ነው እንጂ ሰላም ፈልገው አይደለም። ሰላም እንደ ስትራቴጂ ግብ፣ ሰላም እንደ ለአገር መረጋጋት፣ ለአገር ደህንነት፣ ለህዝቦች መብት መከበር፣ ለዲሞክራሲ አስፈላጊ እንደሆነ እሴት አይደለም። ሰላምን አይፈልጉ። ከመጀመሪያው ጀምሮ የደህንነት ስትራቴጂያቸውን የውጭ ጉዳይ ስትራቴጂያቸውን ማየት ይቻላል እኮ የውጭ ጉዳይ ፖሊሲያቸው፣ እነዚህ ሁሉ ውስጥ ሰላም የስልት ጉዳይ ነው ለነሱ። እዚህ አይደለምና የዘላቂ የፖለቲካ መፍትሄ ለማምጣት የሚደረግ የሰላም ድርድር ይሄ የሰብአዊ እርዳታ ለህዝብ እንዲደርስ ለማድረግ የሚተደረገውን የተኩስ ማቆም ስራ እንኳን ሞኒተር የሚያደርገው የለም። አክለውም አሁን ላይ ሀገሪቱ በሁሉም አቅጣጫ የገባችበት ከውስጥና ከጎረቤት ሀገራት ጋር ጦርነት የሀገሪቱ ሁኔታን አስከፊ እያደረገው ነው ያሉት ዶክተር ጸጋይ ቡድኑና ተስፋፊው የአማራ ኃይሎች አሁንም ቢሆን የህዝቦችን መብት በጦርነት ለመፍታት የሚያደርጉት ጥረት አቁመው ሁሉን ያካተተ ሀገራዊ ውይይት በማካሄድ ሀገሪቱ ካለችበት የመበታተን አፋፍ የመታደግ እድል ይኖራል ብለዋል። ዋናው ዓላማው ግን የራስን እድል በራስ የመወሰን መብት፣ የብሔሮች እኩልነት ጥያቄ የሚለው ጥያቄ መጥፋት አለበት። እሱን ለመስበር ብሔርተኞችን እንሰብራለን፣ ማንነትን እንከልሳለን፣ እንበርዛለን፣ ወይም ማንነት እንዲቀነቀን አንፈቅድም። ሶስተኛ ክልሉን እናፈርሰዋለን። ሁሉም የሚሉት ግዛታዊ ይሁን ክልላዊ ይሁን ወረዳ፣ እሱን እናፈርሳለን። ጥያቄው አንድ አይነት ከሆነ ጥቃቱም አንድ አይነት ከሆነ ውይይት መውረድ ያለበት ለአንዱ የሚመጣው መግባባት ለሁሉም መግባባት ስለሚሆን ሁሉም ተሳትፈው መነጋገር ነው ያለው። ሁሉም ሰው የሚገኝበት ሁሉን ያካተተ ወጥ የሆነ መጠነ ሰፊ የሆነ ኮምፕሬሄንሲቭ የሆነ የሰላም ድርድር ነው የሚያስፈልገው።